ሐሊማ ክፍል አምስት ደራሲ ሂክማ ጀማል ተራኪ ኢብኑ ኢስማኤል ሰሚራ ከድር የሚለውን እየጠበቀች ነው። ከድር ግን አንዲትም ቃል ትንፍሽ ሳይል ወደ መኝታ ቤት ሄደ። ሰሚራ በጣም ከፋት። ዝም ከማለት ውጭ አማራጭ የላትም። ጨለማ አልፎ በብርሃን ተተካ። ሐሊማ እህትና ወንድሟን ለትምህርት ቤት አዘጋጅታ እሷም ተዘጋጀችና ሁሉም በአንድ ላይ ቁርስ በሉ። ተመግበው ከጨረሱ በኋላ ሐሊማ እህትና ወንድሟን ይዛ ወጣች። ሰሚራ በድጋሚ ልጠይቀው ፈልጋ ነበር፣ ግን ሊመልስልኝ ይችላል ብላ ዝም አለች። ካሁን አሁን ምን ተናገረ እያለች ስትጠብቅ እሱም ልብሱን ቀያይሮ ደህና ዋይ ብሎ አስወጣ። ምንም ሳትመልስለት በዝምታ በአይኗ አሸኘችው። እነ ሐሊማ ከትምህርት ቤት መውጫቸው ደርሷል። ሰሚራ አንድ ነገር አስባለች። እነ ሐሊማ እስኪመለሱ ያላትን ሙያ ተጠቅማ ቆንጆ ምግብ ሰርታ ጠበቀቻቸው። እና ሐሊማ ሲመለሱ በሞቀ ፈገግታ ተቀበለቻቸው። ሐሊማ ግን ፈገግታውን አልወደደችውም፣ ያለመደባትም ብላ ግራ ገባት። በውስጧ ምን ተገኘ እያለች አሰበች። በሰዓቱ ሐሊማ የአስረኛ ክፍል ማትሪክ ፈተና ልትወስድ 2 ወር ብቻ ነበር የቀራት። ሰሚራ የሚበሉትን አቀረበችላቸው። ሐሊማም እኔ ያቀርበው ነበር እኮ ለምን ተቸገርሽ አለቻት። ስለ ደከመች ብዬ ነው። ምን ነው ችግር አለው? አረ ችግርስ የለውም ብላ መመገብ ጀመረች። በጣም ይጣፍጣል ብላ አድናቆቷን ገለጸችላት። ሰሚራን በአድናቆቱ በጣም ተደሰተች። መሐመድና ሀያት በልተው ወደ ቁርአን ቤት ለመሄድ ወጡ። ሐሊማም እነሱን ተከትላ ለመውጣት ስትነሳ ሐሊማ አንድ የማናገርሽ ነገር አለ፣ እነሱ ታች ይሄዱ አለቻት። ሐሊማም እሺ ብላ እንደሄዱ ነግራቸው እሷ ተቀመጠች። ምንድን ነው ንገርኝ፣ እየሰማዎች ነው። እሺ እነግርሻለሁ ብላ በረጅሙ ተነፈሰች። ካቀረቀረችበት ቀና ብላ እኔና አባትሽ አንድ ላይ መኖር ከጀመርን ረጅም ጊዜ ሆኖናል እና ብላ ዝም አለች። እና ምን እናማ ለእኔ ልጅ ለእናንተ ደግሞ ታናሽ ወንድም ያስፈልጋቸዋል። ታዲያ እኔ ምን እንዳደርግ ነው የምትፈልጊው? ከእኔ ይልቅ አባትሽ አንቺን ስለሚሰማሽ እንድጠይቂው ነው። ምን ብዬ ልጁ ለዱ በይው። ምን እንዴት ነው እንደዚህ የምለው ብላ አፈጠጠችባት። ሐሊማ እናቷ እንደሞተች እንደማታውቅ ለማስመሰል እየሞከረች እናቴስ እሷ ያለች እንዴት ነው ከአንቺ እንዲወልድ የምጠይቀው? ደግሞ ምን ያህል ሀራም እንደሆነ አታውቂም? ብላ በንዴት ተናገረቻት። ስሚ ድጋሚ እንደዚህ አይነት ነገር እንዳትጠይቅኝ ብላ ትወጣች። ሰሚራ ያሰበችው ባለመሳካቱ ተበሳጨች እንጂ የሐሊማ ንግግር ምንም አልመሰላትም። ተስፋ ሳትቆርጥ የመጨረሻ እድሏን ለመሞከር ወሰነች። ከድር ሌላ ቀን ከሚመጣበት ሰዓት አርፍዷል። ሐሊማና ሰሚራ ሲቀሩ ሌሎቹ ተኝተዋል። ሐሊማን መጠበቅ እያቃታት ነው። ወደ ክፍሏ ገባች። ለሰሚራ ካሰበችው በላይ እቅዷ እየተሳካ ነው። ሐሊማ መተኛቷን ካረጋገጠች በኋላ ሳሎን ቤቱንና መኝታ ቤቱን ከሌላ ጊዜ በተለይ ያሳመረችው፣ በተለይ መኝታ ቤቱን አልጋውን ቆንጆ አድርጋ አስተካክለዋለች። ፍዘዝ ያለ አምፖል ብቻ ለመኝታ ቤቱ ውበት ይሰጠዋል ያለችውን ነገር ሁሉ አድርጋለች። ሐሊማ እንደተኛች ሰሚራ አሪፍ የምትለውን ቀሚስ ለብሳ መልኳ ይበልጥ ጎላ ብሎ እንዲታይ የተወሰነ ሜካፕ ተቀብታለች። በጣም አምሮባታል። ጨራርሳ ከድርም መጠበቅ ጀመረች። ብዙም ሳይቆይ ከድር በሩን ከፍቶ ገባ። ከምንጊዜውም በላይ በፈገግታ ተቀበለችው። ከድርም ሲያያት በጣም ደስ አለው። የሰራችውን አሪፍ ራት አቀረበችለት። ደስ እያለው በላ። ሰሚራ ያሰበችውን ለማሳካት ግማሽ መንገድ ሄዳለች። ሌላው ቢቀር ዛሬ ፊት አልነሳትም። የተቀባችው ሽቶ ከሩቁ ይስባል። ከድር በልቶ ሲጨርስ እቃውን አነሳስታ አጠገቡ ተቀመጠች። በሁለቱ መካከል ለተወሰነ ጊዜ ዝምታ ሰፈነ። ሰሚራ ወሬ ለመፍጠር ያህል ስራ እንዴት ነበር ብላ ጠየቀችው። አሪፍ ነበር፣ በሰላም ነው የቆየው? አዎ ያልጨረስኩት ስራ ነበር አላት። ሌላ የምታወራውን ነገር እያሰበች እያለ ዛሬ ምን ተገኝቶ ነው እንዲህ ያማረብሽ አላት። ሰሚራም ለትንሽ ሴኮንዶች ዝም ካለች በኋላ አዎ ሁሉም ነገር እንደ ድሮ እንዲሆን እፈልጋለሁ ብላ የተወሰነ ወደ ከድር ጠጋለች። እሱም ወደ እሷ ጠጋ ብሎ ጥሩ ሀሳብ ነው አላት። ሰሚራ በመልሱ በጣም ተደሰተች። ከድር እኔም ተስማምቻለሁ ብሎ አቀፋት። ሰሚራ ከከድር እቅፍ ውስጥ ሳትወጣ እሱም እንዳቀፋት ለረጅም ሰዓት ቆዩ። ከዛ ድንገት ሰሚራ ዛሬ አተኛም እንዴ አለችው። ከድርም ብተኛ ነው ብሎ ከተቀመጠበት ተነስቶ ወደ መኝታ ቤት ለመሄድ አንድ እግሩን ሲያነሳ ሰሚራ እጁን ጎትታ አስቀመጠችው። ደንግጦ ዘወር ሲል ሳያስበው ሰሚራ ግጥም አድርጋ ሳመችው። ከድር የተደበላለቀ ስሜት ተሰማው። ደንግጦ ስለነበር የሚላት ነገር ጠፋው።
እንደመጣለት ተናገራት። ምን ማድረግሽ ነው? እንደ ድሮ እንሆን ማለት በእንደዚህ አይነት ሁኔታ ከሆነ እንደ መጀመሪያችን ምንሆን ነው የሚሻለን ብሏት እንደተቀመጠች ትቷት ወደ መኝታ ቤት ገባ። እንደዛ ለፍታ ያስተካከለችው መኝታ ቤት በአትኩሮት እንኳን ሳይመለከተው ልብሱን ቀያይሮ ሳሎን ቤት ተኛ። ሰሚራ የመጨረሻ እድሏ ሞክራለች፣ ቅስሟ ተሰባበረ። መኝታ ቤት ገብታ ከልቧ አለቀሰች። ሰሚራ እንደዛ ቀን ከፍቷት አያውቅም። ሰሚራ ተስፋ ቆርጣ መኖር ጀምራለች። ሀሊማ ለሰሚራም ለከድርም ከመጀመሪያው በላይ ጥሩ እየሆነች ነው። ከድርና ሰሚራም እንደ በፊቱ ናቸው። ሀሊማ 10ኛ እና 11ኛ ክፍልን በጥሩ ውጤት አልፋለች። ሀያትና መሐመድም እንደዛው። ሀሊማ በአሁኑ ሰዓት 12ኛ ክፍል ማትሪክ ፈተና ተፈትና ውጤት እየጠበቀች ነው። የሀሊማ እህትና ወንድም አሪፍ ውጤት አምጥተው ወደ 5ኛ ክፍል አልፈዋል። ሀሊማ የ12ኛ ክፍልን የመልቀቂያ ፈተና በጥሩ ውጤት አለፈች። አዲስ አበባ ዩኒቨርሲቲ ተመድባ ጥቅምት ላይ ትምህርት ጀምራለች። እህትና ወንድሞቿ ትምህርት ጀምረዋል። ሀሊማ እንደ በፊቱ እነሱን መንከባከብ አትችልም። ምክንያቱ ደግሞ በሳምንት 2 ቀን ብቻ ነው የምታገኛቸው። ሀሊማ ትምህርት ጀምራለች። እንደተለመደ የመጀመሪያውን ሴሚስተር በአሪፍ ውጤት አጠናቀቀች። እህትና ወንድሟም ቢሆን አሪፍ ውጤት አምጥተዋል። በጊዜው ሁሉም እረፍት ላይ ስለሆኑ አንድ ላይ ቤት ውስጥ ነው የሚውሉት። ሀሊማን በሳምንት 2 ቀን ብቻ ስለምታገኛቸው ቶሎ ቶሎ ይናፍቋታል። ከ15 ቀን እረፍት በኋላ ሁሉም ትምህርት ጀመሩ። ሀሊማም ጀምራለች። ሀሊማ አብዛኛውን ጊዜዋን የምታሳልፈው ላይብራሪ ውስጥ ነው። ከዶርማ ተማሪዎች ጋር ብዙ ቅርርብ የላትም። አሁንም ብቸኛ ናት። ሀሊማ እንደ ወትሮዋ ከዶርማ ወጥታ ወደ ላይብራሪ የሚወስደውን መንገድ ይዛ በዝግታ እየተራመደች ነው። ሀሊማ እድሜዋ እየጨመረ በሄደ ቁጥር ቁጭ እናቷን እየመሰለች ነው። ሀሊማ ቀጥ ያለ አፍንጫ ያላት፣ አይኖቿ ጎላጎላ ያሉ፣ በጣም የሚስብ የፊት ከለር ያላት የፊቷ አቀማመጥ፣ በዛ ላይ የደም ግባቷ ተጨማምሮ ቁመቷ ከመልኳ ጋር ምጥን ተደርጎ የተሰጣት ነው የሚመስለው። የምትለብሳቸው ልብሶች ለእሷ ብቻ ተብሎ የተሰሩ ነው የሚመስሉት። በአጠቃላይ እንደ ዘይነብ ሀሊማም እጅግ በጣም ውብ ነች። ሀሊማ ወደ ላይብራሪ ልትደርስ ትንሽ መንገድ ሲቀራት ድንገት ከላይብራሪው በጥድፊያ የሚወጣ አንድ ተማሪ ሀሊማ ወደምትመጣበት አቅጣጫ በፍጥነት እየተራመደ ሀሊማ አጠገብ ሲደርስ ገፍቱራት በእጁ የያዘችው መጽሐፍ፣ ደብተር እንዳለ መሬት ላይ ተበታትኖ ወደቀ። ይቅርታ ብቻ ብሏት አለፈ። ሀሊማ በልጅ ሁኔታ በጣም ተናደደች። ልጁ ግን ድጋሚ እንኳን ሳይዞር ትቷት ሄደ። ሀሊማ በጣም ተናዳለች። የወዳደቁትን መጽሐፍትና ደብተር ሰብስባ ወደ ላይብራሪው ገባች። ግን በጣም ተናዳ ስለነበር ተረጋግታ ማጥናት አልቻለችም። መጽሐፉን ከፍታ እያነበበች ነው፣ ግን ምንም እየገባት አይደለም። እራሷን አረጋግታ ማጥናት ስላልቻለች ላይብራሪውን ለቃ ወጣች። ቀጥታ ወደ ዶርማ ሄዳ ብቻዋን ተቀመጠች። ግን ልጁን መርሳት አልቻለችም። በሚገርም ሁኔታ ሰሚራ ከማንም በላይ ሀሊማ ናፍቃታለች። በእርግጥ ሁሉም ሀሊማ ናፍቀዋታል። ቤቱ ያለ ሀሊማ በጣም ያስጠላል። እንደ ቤተሰብ ባይሆኑም ከወዲህ ወዲያ የምትለው ነገር ቤቱን ጭር አድርጎታል። እህትና ወንድሞቿን እያሳቀች ቤቱን ታደምቀው ነበር። ከድርንና ሰሚራ ማን ያወራቸው? በትንሹም ቢሆን ሀሊማ ታወራቸው ነበር። ከድር አንዳንድ የሚፈልጋቸው ነገሮች ካሉ ሀሊማን ነበረ የሚጠይቀው። አሁን እሷ ስለሌለች የግድ ሰሚራ ነው የሚጠይቃት። ይህ በትንሹ ማውራት ለሁለቱም እየጠቀመ ይመስላል። ሰሚራን እና ከድርን እንደ አዲስ ያግባባቸው እየተቀራረቡ ነው። ሀያት እህቷን ለመተካት ይመስል እንደ እሷ ለመሆን እየሞከረች በትንሽም ቢሆን ሰሚራን ትረዳታለች። በዚህ ደግሞ ሰሚራ ተደስታለች። ሰሚራ የራሷ ልጅ ባይኖራትም የከድርን ልጆች እንደ ልጇ ተቀብላ ማሳደግ ጀምራለች። በዚህ ደግሞ ደስተኛ እየሆነች ነው። ሀሊማ ንዴቷ ረገብ ሲልላት ለምንድነው ይህን ያህል የተናደድኩ ብላ ራሷን ጠየቀች። ነገረ ስራዋ ለራሷ ገረማት። ከአንድ ወር በኋላ ያኔ ከገፈተራት ልጅ ጋር የገፈተራት ቦታ ላይ በድጋሚ ተገናኙ። ሀሊማ ብዙም ትኩረት ሳትሰጠው ልታልፍ ስትል የኔት ባለፈው እንደዛ ገፍተረች ስለሄድ በጣም ይቅርታ አላት። ችግር የለውም ብላ አልፈው ሄደች። ትኩረት አለመስጠቷ ትንሽ ገረመው። ሳሊም እንኳን እንዲህ አውርቶ ይቅርና ያየችው ሴት ሁሉ የምታደንቀው አይነት ሰው ነው። መልኩ ስነ ስርዓቱ፣ እርጋታው፣ ወንደ ወንድነቱ፣ ሁሉ ነገሩ የትኛውም አይነት ሴት የምታደንቀው አይነት ወንድ ነው። ለነገሩ እሱና ወንድንም ሴትንም ያሳምራል። ሀሊማ ግን በሙሉ አይኗ እንኳን ሳታየው ነው ያለፈችው። ከዛ ቀን በኋላ ግን ሀሊማና ሳሊም ላይብረሪ ውስጥ ይገናኛሉ።
አልፎ አልፎ ሰላምታ ይለዋወጣሉ። አልፎ አልፎ የነበረው ሰላምታ ቀስ በቀስ ቀን በቀን ሆነ። ሀሊማ ለመጀመሪያ ጊዜ ከቤተሰቧ ውጭ ሌላ ሰው ተግባባች። አንዳንድ ነገሮችን ማውራት ጀምረዋል። ግን ሀሊማ ሌላ ሰው ቀርባ ስለማታውቅ ብዙም ነፃ ሆና አታወራውም። እንዲህ እንዲህ የተባለ ሀሊማ የአራተኛ ዓመት ተማሪ ሆናለች። በአሁኑ ሰዓት ሳሊም እና ሀሊማ በጣም ተግባብተዋል። በይበልጥ ግን ሳሊም ሁሉን ነገሩን ያጋራታል። አብዛኛውን ነገር አብሯት ነው የሚያደርገው። ግን ይህ ሁሉ ሲሆን አንድም ቀን ተጨባብጠውም ሆነ ተነካክተው አያውቁም ነበር። በከሊል እና በሰሚራ መካከል የነበረው ክፍተት በጣም እየጠበበ መጥቷል። ከድር ከሶስት ዓመት በፊት በሀሊማ ጎትኳችነት ኢስላማዊ ትምህርት ከሚሰጡ ሰዎች ጋር አብሮ መዋል መማር ጀምሯል። የእሱና የሰሚራም ግንኙነት ሀራም እንደሆነ ተገንዝበዋል። ግን ምን ማድረግ እንዳለበት አላወቀም። ኒካ እንሰር ቢል እንኳ ሀሊማ ትከፋለች። መመለስ የማይችላቸው ብዙ ጥያቄዎችን እንደምጠይቀው አሰበ። ታዲያ ለሰሚራ ሀራም ስለሆነ አብረ መኖር አንችልም ብሎ ሰሚራ ማባረር በጣም ከበደው። ሚስቱ እንኳ ባትሆን ይህን ያህል ዓመት ልጆቹንና እሱን ስትንከባከብ ቆይታለች። ምንም እንኳ ሚስቱም የማጣቱ ምክንያት ብትሆን ከድር በጣም ተጨንቆ እያሰበ ነው። ሀሊማ ለሳሊም ስለ ቤተሰቧ ልትነግረው አስባለች። በጣም ስለተቀራረቡ ይረዳኛል የሚል እምነት አላት። የግድ የሚረዳት ሰው እንደሚያስፈልጋት ስለገባት ለሳሊም ለመንገር ወስና የሚገናኝበት ቦታ ላይ ቀጠረችው። ሳሊም አስቀድሞ ከተቃጠሩበት ቦታ ደርሶ እየጠበቃት ነው። ሀሊማ ብዙም ሳትቆይ መጣች። ሰላምታ ከተለዋወጡ በኋላ ተቀመጠች። ስለተለያዩ ነገሮች ካወሩ በኋላ ለምን እንደፈለገችው ጠየቃት። ሀሊማ እንዴት እንደምትነግረው ግራ ገብቷት ዝም አለች። ሳሊምም እንደተጨነቀች ሲረዳ እንድትነግረው ማግባባት ጀመረ። ከድር እንደተጨናነቀ ነው፣ ግን ለምን ያሰብኩትን አልነግራትም ብሎ አሰበ። በመጨረሻም ከስራ ሲመለስ ለመንገር ወሰነ። ሰሚራ ከከድር ብዙ ነገሮችን ተምራለች። በይበልጥ ከሀሊማ ጥሩነት፣ ለእሷ በምታደርጋቸው ነገሮች፣ የሰራችው ስራ በጣም እየጸጸታት ነው። ተውበት አድርጋ ወደ አላ ተመልሳለች። ግን ሀሊማን ይቅርታ መጠየቅ አለባት። በአላ ፍቃድ ነገ ቀጣይ ክፍል ይቀጥላል።